የአፍሪካ ጀነራል ራስ አሉላ አባነጋ በተሰየመው ዘመቻ ጀግናዊ ትግራይ ሰራዊት የወሰደው መብረቃዊ ጥቃት የጠላትን ወገብ በመስበር እንዲበታተን እያደረገ ነበር። የተመዘገበው አንጸባራቂ ድልም ህዝባዊውን ትግል ወደ ላቀ ደረጃ ያሸጋገረ እንደሆነ ከትግራይ ሰራዊት ከፍተኛ አመራር አንዱ የሆኑት ታጋይ ሓጎስ ግደይ ይናገራሉ። ታጋይ ሓጎስ ይህን የገለጹት የዛሬ ዓመት ሰኔ 21 ቀን 2013 ዓ.ም ጠላት በጀግናው የትግራይ ሰራዊት ተደቁሶ ከአብዛኛው የትግራይ መሬት ተጠራርጎ የወጣበትና ህጋዊው የትግራይ መንግስት ወደ ቦታው የተመለሰበትን አንደኛ ዓመት በአዲ ጉደም ከተማ ባከበሩበት ነው። ብወፍሪ አሉላ ዝተሰየመ ወፍሪ ብናይ ወገን ልዕልና ተጠናቂቁ ጥራሕ ዘይኮነስ በአሉላ አባነጋ የተሰየመው ዘመቻ በወገን የበላይነት መጠናቀቁ ብቻ ሳይሆን ህዝባዊ ትግሉ ወደ ላቀ ደረጃ ያሸጋገረ ነበር። በዚህ ድል ጠላቶቻችን ተደናግጧል። በዚህም በተለያዩ የትግራይ አካባቢዎች የነበረው የተራረፈ ኃይሉን አሰባስቦ ከትግራይ አብዛኛው መሬት ፈርጥጦ ሊወጣ ችሏል። የትግራይ ህዝብ ትግል አሁን ያለበት ደረጃ እንዲደርስ የትግራይ ህዝብና ሰራዊት እጅና ጓንት ሆነው ስለታገሩ ነው ያሉት የአዲ ጉደም ከተማ ከንቲባ አቶ ሓጎስ ተስፋይ የትግራይ ህዝብና መንግስት ያቀረቡትን የሰላም ጥሪ ካልተቀበሉ አሁንም ደጀንነታችንን በማጠናከር ከሰራዊታችን ጎን እንቀጥላለን ብለዋል። ሕዚ እውን መወዳእቲ ዓወትና እስካዕ ንርኢ ዓድና ናይ ባዕልና ኢልና እስካዕ ንውንን አሁንም የመጨረሻ ድላችንና ያልተቆራረሰው ሙሉ የትግራይ መሬት እስክንረከብ ድረስ የደጀን የሎጂስቲክስ መስመር የሙብላት ስራችን አጠናክረን እንቀጥላለን። ጀግናው የትግራይ ሰራዊታችን ደግሞ ሁሉም ችግሮቻችን ተቋቁሞ እምነትና ጽናት ሰንቆ እየተፋለመ ይገኛል። ስለሆነም ሁሉም ችግሮቻችን የሚወገዱበት ጊዜ ሩቅ አይሆንም። በስነ ስርዓቱ ላይ የተገኙት የአዲ ጉደም ከተማ ነዋሪዎች የዛሬ አንድ ዓመት ሰኔ 21 ቀን 2013 ዓ.ም ከወራሪው ኃይል ነጻ የወጡበትን ቀን እየተሰማቸውን ደስታ ያስታወሱ ሲሆን በቀጣይም የሰላም አማራጭ የማይቀበሉ ከሆነ አሁንም ከሰራዊታችን ጎን ነን ብለዋል። ትሁሉ ጸገም ትሁሉ ችግር ትሁሉ ጸበባ ሐሊፎ ያን ሁሉ ችግርና መከራ አልፈን ሰኔ 21 ቀን የድላችን ብስራት ስንሰማ መላው የአዲ ጉደም ነዋሪ በደስታ እንደ እናትና ልጅ እየተቃቀፈ እየዘለለ እናቶችም ነጠላችንን ጥለን እህል ውሃ ይዘን እውነት ወንድሞቻችንን ልናይ ነው እያል እስከማይቀይሕና መረሚቲ ድረስ ሄደን ነው የተቀበልናቸው። ሰኔ 21 ማንም ትግራዋይ አብ ትግራይ አጋጢሙ ነበረ ወራር። የዛሬ ዓመት ሰኔ 21 ለማንም ትግራዋይ አጋጥሞት የነበረው አስከፊ ወረራ ተቀልብሶ ጠላት የሽንፈት ካባ የተከናነበበትና ጀግናው የትግራይ ሰራዊትና መንግስታችን ደግሞ ወደ ክልላችን ርዕሰ ከተማ መቀለ የገባበት የደስታ ቀን ነው። እንደ አዲ ጉደም ከተማ ነዋሪ እንደ ትግራዋይም ሙሉ ደስታ ተሰምቶኝ በትግራዋይነቴም የኮራውበት ቀን ነው። በቀጣይ ይህ ከበባና ክልከላ ተበጣጥሶ ሙሉ በሙሉ ነጻ እንደምንወጣ አልጠራጠርም።